ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ዘውተር ቅዳሜ ምሽት እየተዘጋጀ ወደ እናንተ የሚደርሰው የኒቆዲሞስ ሰዓታችን ላይ ደርሰናል እንደምታውቁት ደግሞ በኒቆዲሞስ መርሃግብራችን ግብራችን ከተለያዩ ቤተ እምነት ተከታዮች የሚደርሱንን ጥያቄዎች በመምህራ መልስ የምናሰጥበት ነው እንግዲህ ለዛሬ የሚደረሰንን ጥያቄ መልስ ሊሰጡን መምህር ስሜነህን እዚህ ስቱዲዮችን ጋብዘናል መምህር እንኳ መጡ እንግዲህ ኒቆዲሞስ አምዳችን ላይ የምናስተናግዳቸው ጥያቄዎች የሌሎች ቤተ እምነት ተከታዮች የሚያነሱትን ነው ለዛሬ የሚደረሰንን ጥያቄ ላንብብሎትና በዛ ላይ መልስና ማብራሪያ ይሰጥናል ማለት ነው እግዚአብሔር እስራኤሎችን ለማዳን የግብፃውያንን በኩር ያጠፋ ዘንድ ፈለገ 12 1212 ላይ እንደተጻፈው ደሙም ባላችሁበት ቤቶች ምልክት ይሆንላችኋል ደሙም ባየው ጊዜ ከእናንተ አልፋለሁ ብሏል ይህ መጽሐፍ ቅዱሳችሁ ውስጥ የተገለጠውን እግዚአብሔር እውቀት ገደብ እንዳለው የሚገልጽ አይደለምን ምናልባትስ ሁሉም ቀብተው ቢሆን ኖሮ ማንን ሊያጠፋ ነበር ሁሉን አዋቂ ነው ካላችሁ ምልክት ለምን አስፈለገው የሚል ጥያቄን የደረሰን እናመሰግናለን ጠያቂያችንን ለእኛ መማሪያ ለጠያቂውም ደግሞ ምናልባትም ያን እውነት የሚዲረዱበት መንገድ ስለሚፈጥር ስለጠየቁን እግዚአብሔር ይስጥልን ወደ ጥያቄው ስንሄድ ሁለት ጥያቄዎች ናቸው የመጀመሪያው እግዚአብሔር ሁሉን አዋቂ ሆኖ ምልክት ለምናስፈለገው አስፈለገው ነው ሁለተኛው እዛው ላይ ደግሞ እስራኤላውያን ያልሆኑ ያን ቢቀቡት ኖሮ የሚል ነው እውነት ነው እግዚአብሔር ሁሉን አዋቂ ሁሉን ቻይ የእግዚአብሔር ልዩ መገለጫዎች ከሚባሉት አንዱ እግዚአብሔር ሁሉን አዋቂ ነው በሁሉም ቦታ ያለ ነው ሁሉን ማድረግ የሚችል ሁሉን ቻይ ነው የሚሉት ሌሎቹም ልዩ የሚያደርጉት ለፍጡራን የማይሰጡ ባህርያት አሉ እውነት ነው እግዚአብሔር ያውቃል ምልክት አያስፈልገውም የራሳችንን ጸጉር እሱ ያውቀዋል ከዋክብትን በስማቸው ያውቃቸዋል እግዚአብሔር ብዙ ሰዎች እያሉ የሚፈልገውን ሰው ሌላው ሳያውቅ ማድረግ ይችላል እግዚአብሔር አናብስት ስጋ በል ናቸው ዳንኤልን ሳይበሉ ሌሎችን ደግሞ እንዲበሉ አድርጓል አሳዳጅ የነበረው ሳውል ተብሎ የሚጠራው ቅዱስ ጳውሎስ በብርሃን ከወደቀ በኋላ ወደዚህ እንዲመለስ ካደረገው በኋላ እኔ ድምፁን እሰማ ነበር አብረውኝ ያሉት ግን አይሰሙም ነበር ይላል አብረን እያለን ለአንድ ሰው መናገር ይችላል እግዚአብሔር ምንም ምልክት ሳያስፈልገው የሚፈልገው ማድረግ ይችላል እዛው ኦሪዘ ፀዓት ላይ ይህንን ተገልጦ እናገኘዋለን እንግዲህ ታምራትን አድርጓል እስራኤላውያንን ከግብፅ ለማውጣት አስር ታምራትን አድርጎ ፈርዖን እንዲለቃቸው ሲፈቅድ እዛው ላይ እግዚአብሔር ያለ ምልክት እስራኤላውያን ለይቶ ያዳነበት ቦታ ተገልጧል ለምሳሌ በረዶ ዘንቧል በረዶ ሲዘንብ የእስራኤላውያን የሆኑ ከብቶች እንደም አዝመራው እንዳይመታ አድርጓል እግዚአብሔር ጨለማ ሲያዘንብ ጌሴም የነበሩ እስራኤላውያን ጨለማ እንዳያገኛቸው አድርጓል ምልክት ኖሮ አይደለም እንደዚሁ እስራኤላውያን የለየበት ነበር ይሄኛው ለምን አደረገው ስንል እንግዲህ ከመነሻው ነው የምንጀምረው ከኦሪዝ ዘጻት ምዕራፍ ሰባት ጀምሮ እስከ 1ሁለት ድረስ የተደረጉ ተአምራትን ይናገራል የመጀመሪያው እግዚአብሔር ያንን ያደረገበት ምክንያት እዛው ሲገልጠው ለአባቶቻቸው ለእስራኤላውያን የገባውን ቃል ኪዳን ከግብፅ ባርነት ወደ ተስፋይቱ ምድር ወደ ከነአን ለመምራት ከዛ እንደሚያወጣቸው ቃል የገባውን ለመፈጸም ነው ሁለተኛው የእስራኤላውያንን ጩኸት ምላሽ ለመስጠት ነው እስራኤላውያን በግብፅ በስደት ሄደው እዛ ረፍት የላቸው እንዳሁኑ እንደ ዘመናዊ ቢሮ የላቸውም ደሞዝ ክፍያ የላቸውም የሚሰሩት በግዳጅ ነው ረፍት የለም በጣም ዘግናኝ የሆነ በደል ይደርስባቸው ነበር ራሄል የምናስታውሳት እናት ልጇ ሲሞት ማየት ከባድ ነው በሌላ ሰው ሲሞት እንኳን ሲቆስልም ማየት ከባድ ነው እራሷ እንድታደርገው እንድትረግጣቸው የተደረገበት ያንን መከራ ያንን ለቅሶ ቅዱስ ኤርሚያስ በትንቢቱ ምን ይላል ጩኸት ለቅሶ በራሄል አማካኝነት በራማ እንደተሰማ ያ ምላሽ እንዳገኘ ያንም ምላሽ ለመስጠት እግዚአብሔር ሙሴንና አሮንን የእስራኤል ሽማግሌዎችን ተጠቀመ እና ተአምር ማድረግ ጀመረ ያ ተአምር የተደረገው የመጀመሪያው ከትንሽ ነው የጀመረው አንደኛ ፈርዖን እግዚአብሔርን አያውቅም ነበር እሱ እንዳውም እኔ መለኮታዊነትን ያለው አድርጎ ራሱን የሚቆጥር የእርሱ ዘንድ ያሉ ጠንቋዎች ሀያላን የሆኑ አድርጎ የሚቆጥር ጣዖታትን የሚያመልኩ ስለነበረ እስራኤል እንዲለቀቁ ሙሴና አሮን ወንድሙ ልቀቅ ሲሉት እግዚአብሔር ልቀቅ ብሎሃል ሲሉት እግዚአብሔር ማን ይል ነበር እግዚአብሔርን አላውቅም ህዝቡንም አለቅም ብሎ ነበር አንደኛ ፈርዖን እግዚአብሔርን እንዲያውቀው ለማድረግ ታምራድን አድርጓል ሁለተኛ እስራኤላውያን ጣዖት አምልከዋል እዛ ጣዖትን አምልከዋል እግዚአብሔርንም ወደ መርሳት ደርሰዋል እግዚአብሔርን እንዲያስታውሱት እንዳልረሳቸው የአባቶቻቸው አምላክ እንደሆነ አሁንም ነፃ እንደሚያወጣቸው ያን ለማጠየቅ ታምራትን ማድረግ ጀመረን ብዙ ምክንያቶች አሉ ያን ያደረገበት ያምልክት ሳያውቀው ሳይሆን እግዚአብሔር እንግዲህ የሚያድንበት መንገድ የተለያየ ስለሆነ ራሱ ማድረግ ይችላል ሙሴም አሮንም ሳያስፈልጉት ማዳን ይችላል ፈሮኑን ወዲያው ገድሎም ማድረግም ይችላል እሱ የተጠቀመበት መንገድ የራሱ ነው እኛ የሚመስለን ባለማዊ አንሳቤ እግዚአብሔር ሀያል ነው ሁሉን ቻይ ነው ስንል ሀያልነት ሌላውን በመግደል በመጨፍለቅ ክብሬ ተነካ ብሎ ሌላውን በመደምሰስ ስለሚመስለን ነው እግዚአብሔር ሀያልነት ግን ቁጣው እንዳለ ሁሉ ምረቱ ደግሞ ሰፊ የሆነ ትዕግስቱ በጣም ቻይነቱ በፈጠራቸው ሲገረፍ ሲተፋበት ዝም ያለ ኦ ትዕግስት ዘመጠነ ዝ ትዕግስት እንዴት አይነት ትዕግስት ነው እያሉ የሚያደንቁት ፍጡራን ሊያደርጉት የማይችሉትን ሀያልነቱን የሚያሳየው በዛ መንገድ ብቻ ብለን ስለምናስብ ነው አሁን ጠያቂያችንም የተረዳበት አንደኛ ሊሆን የሚችለው እሳቤው ስጋዊ እሳቤ ከሆነ ማሪሳቅ በግብፅ ህድግዎ ወመንንዎ ለዚ ዓለም ይህንን ዓለም እንደ መርገም ጨርቅ ትታችሁ ሂዱ እያለ ሲያስተምር የገባቸው እያለቀሱ ይከተሉታል ይላል ሌሎች ደግሞ ይሄም መስማት በራሱ እንደ ስራ ፈትነት ነው የሚቆጠር ምን አይነት ትምህርት ነው እያሉ ይረዱ ነበር ስለዚህ ጠያቂያችን የተረዳበት አንደኛው ዓለማዊ እሳቤ ከሆነ እንደዛ ነው አረዳድ ስለሚላይ መንፈሳዊ ሳቤ እግዚአብሔር የሚያድንበትን መንገድ ካየን ግን የምንረዳው ይሆናል ማለት ስለዚህ እግዚአብሔር ሳያውቀው ሳይሆን ያዳነበት አንደኛው መንገድ ስለሆነ አንደኛው እንዳልኩት ፈርዖንን ለማሳመን ሁለተኛው ግብፃውያንን እግዚአብሔር ሀያልነቱን እንድረዱ እንዳውም ምን ይላል ፈርዖን እኔ ብቻ አምላክ እንደሆንኩ እንዲያውቅ ይላል እዛው መጽሐፉ እዛው ኦሪዝ ዘጻአት ላይ እኔ ብቻ አምላክ እንደሆንኩ እንዲያውቅ ነው ያተአምራቱ የበዙት እስራኤላውያንም ደግሞ እንዳልተዋቸው እንዲረዱ አራተኛው ደግሞ ይሄ ኋላ ለሚቀርበው ለክርስቶስ አማናዊው ንጹህ በግ የሆነው መስዋዕት እሱን ለማጠየቅ ምሳሌነቱ ፋሲጋችን ፋሲካችን ክርስቶስ ታርዷል እንዳለ ቅዱስ ጳውሎስ አንደኛ ቆሮንቶስ አምስት ሰባት ላይ ያ የተሰዋው መስዋዕት የቀረበው የክርስቶስ ኋላ ለሚቀርበው ህብረ አምሳል ቲፖሎጂ የሚሉት ያንን ህብረ አምሳሉን ለማመልከት ነው አምስተኛው ያ መስዋዕቱን ያንን ደማይቶ አለፈ ሲል እስራኤላውያን በድለዋል የበደል መስዋዕትም ስለሆነ ነው ያ ኦሪ 12 ላይ ቁጥር 27 ላይ ምን ይላል የእግዚአብሔር የማለፉ መስዋዕት ነው ያቀረቡ ይላል መስዋዕት ነው ህዝቅኤል ህዝቅኤል ሲናገር ምን ይላል በምዕራፍ 10 ላይ ቁጥር ሰባት ጀምሮ እስራኤላውያን ጣዖት እንዳመለኩ እንደረከሱ በግብፅ እያሉ ይናገራል ለዛ መስዋዕት እንዲሆን ነው ግብፃውያን እንስሳትን እንደ አማልክት ያው ነበረ እሱ ግን ለእግዚአብሔር የሚቀርብ መስዋዕት ነው እንስሳት አማልክት አደሉም እግዚአብሔር ግን ከሁሉም በላይ ሀያል ነው ብሎ ለማሳየት የተጠቀመበት መንገድ ስድስተኛው ደግሞ ብዙ ምክንያቶች ነው ያሉት እግዚአብሔር በሚታይ ነገር ሰዎችን የማዳን ምክንያት እንደሚያደርጋቸው ደም የሚታይ ነው የሚዳሰስ ነው ያ ምልክት ነው እንዲያልፎ አርጓቸው የነሐሱ ባብ አይተውት ነው የሚታይ ነገር የድህነታቸው ምልክት ሆኗቸዋል መስቀል የሚታይ ነው የመዳናችን እንደሆነ ሁሉ አይ መምር አሁን ከላይክ ከላይ ሲናገሩ እንደመጡት ሞተ በኩር ብቻ አይደለም አደለ ለእስራኤላውያን መዳኛ እንደ ምልክት የተሰጠው ሌሎች ታምራቶች ነበሩ ከዛ በፊት የነበሩ ሞተ በኩር እንደውም የመጨረሻው ነው አደለም ከዛ በፊት የነበሩት ላይ የእስራኤላውያንን ማሳና ከብቶች ትቶ በበረዶ የግብፃያንን እንደመታም ተናግረዋል እና እዛ ላይ ምልክት አላስፈለገውም እዚኛው ላይ በዋናነት ተለይቶ በጉደም በጉበናቸው እንዲቀቡ የተሰጠበት ትእዛዝ ብቻውን ራሱን የቻለ ማስረጃ ማለቴ ራሱን የቻለ የእግዚአብሔርን ሁሉን አዋቂነት ማስረዳት ይችላል እውነት ነው ያንን የተጠቀመው አንደኛው እስራኤላውያን በፍቃዳቸው ማድረጋቸውን ለማጠየቅ ነው የእሳቸው ድርሻ ምንድን ነው እግዚአብሔር አዎ ሊያድናቸው መጥቷል ሙሴ ነግሯቸዋል በብዙ ተአምራት ለአባቶቻቸው ቃል ኪዳን እንደገባላቸው ነግሯቸዋል ያንን አምናችኋለይ ነው ምንድነው ከእናንተ የሚጠበቀው አንደኛ እሱ ነው ሁለተኛ እግዚአብሔር አይቶ አለፈ ማለት ምንድነው በደላቸውን ይቅር አለ ነው ሲያቀርቡ ያንን በደላቸውን ተቀብሎ ፈቃዳቸውን ተቀብሎ አዳናቸው የሚለው የሚወስድ ነው ምልክቶቹ እንግዲህ የመጀመሪያው ከክርስቶስ የነገረ ድህነት ጋር የሚገናኘው ነው? እግዚአብሔር በደል ስንሰራ ይታገሰና አሁን ኢዮብንም ምንድና ያለው ሰይጣንን አንድ ኢዮብ አንድ ሁ ላይ ነው ኢዮብን ፈትነው ያለውን ሁሉ ሰጥቼ ያለው አለውና በሰውነቱ ላይ ግን እጅህ እንዳተዘረጋ ነው ያለው መጀመሪያ ባለን ነገር ላይ ስናጠፋ በገንዘባችን ላይ ቅጣት ይመጣል በልጆቻችን ላይ በንብረታችን ላይ ኋላ ነው ወደኛ የሚመጣው እግዚአብሔር እንደዚህ ይታገሰና መጀመሪያ ፈርዖንን እንግዲህ ፈርዖንን ለማቅረብ የሚመስል ነገር ታምራቶቹ ትንሽን አድርጎ ነው የጀመረው ምናልባትም የፈርዖን አሽከሮቹ ጠቢባን የሚላቸው ጠንቋዮቹ ሊያደርጉት የሚችሉ በትሯን ወደ እባብ ሲቀይር ቀየሩ እነሱ ውኸውን ወደ ደም ሲቀይር ነአሮን ጠንቋዮቹ ቀየሩ አሁንም እየሄደ ነው ሞከረ ሞከረ ጓጉንቸሩ ቀየሩ ጓጉንቸርም አደረጉ ቅማል ጋር መጣ ቅማሉን ግን መፍጠራል ይቺ የእግዚአብሔር ጣት ነች ከዛ በኋላ አልቻሉ በዚህ ሁሉ ትዕግስት እግዚአብሔር ሲታገሰው ሊቀበል አሁንም ሊያምን አልቻለም ፈርዖን ልቡን አጸናዋለሁ ይላል አጸናው ይላል ምን ማለት ነው እግዚአብሔር የሰውን ፈቃድ ወስዶ ልብ አያጸናም ጨካኝ አያደርግም ምንድነ ያደረገው አበው ይሄን ሲያስረዱ ፈርዖን ለነፃ ፈቃዱ አሳልፎ ሰጠው ጨካኝ ነው ያቀዋል እግዚአብሔር ያን ስላወቀው ግን በግድ ደግሁን ርኅሩሁን ከሚለው ግን ለነፃ ፈቃዱ ሰጠው ነው ከዛ በኋላ እንደዚሁ እየጸና ሲሄድ እኛ በደላችን በጨመረ ቁጥር የእግዚአብሔር ቅጣት እየጨመረ ነው የሚሄደው ሚቆጣ ከአቅሙ በላይ ሆነ መጨረሻ ላይ መሀል ላይ እንዳውም ምናሉ ግብፃውያን ጠንቋዮች ራሱ ለምን ታስፈጃለ ብለው ቅሬታ አቀረቡለ ለፈርዖን ፈርዖን ኋላ ላይም ምን አደረገ ጸልዩልኝ ማለት ጀመረ ሲጸልዩለት እግዚአብሔር ይቅር ይለዋል እንደገና አሁንም በበደል ላይ በደል እየጨመረ እየጨመረ ሄደ እግዚአብሔር ብቻውን አሉ አሮን ያደረጋቸው ተአምራት አሉ ሙሴ ያደረጋቸዋሉ በበትር የተደረገ አለ እንዲሁ የተደረገ አለ እስራኤላውያን ግን እንዳያገኛቸው የተደረጉበት ደግሞ አለ እዛው ላይ ያለ ምልክት ይሄኛው ምልክት ግን እንደተባለው እግዚአብሔር በሚታይ ነገር ድነትን እንደሚሰጥ ከዛ በኋላ እኮ እስራኤላውያን በግርግዳቸው በንትን በበራቸው መቃን ላይ ሜዙ ዛህ ነው የሚሉት እነሱ ያንን ለማስታወስ ይለጥፋሉ እጃቸው ላይ ቴፍሊን ብለው ያደርጋሉ አሁንም በባህል ሆኖ በሀገራችንም ይስተዋላል በጋርደው መቀባት ባህል ሆኗል አሁን ያ ምሳሌው ሊሆን ይችላል ስለዚህ በሰው ልጅ መዳን ውስጥ ወይም ዘላለማዊ ህይወትን የማግኘት ሂደት ውስጥ የራሱ የአንድ ሰው ወይም የግለሰቡ ወይም ደግሞ በዛ በእስራኤላውያን ታሪክ ብንወስደው በራቸውን የቀቡት ናቸው ማለት ነው ከግብፅ ባርነት የወጡት ስለዚህ በሰው ልጅ መዳን ውስጥ የራሱ የአንድ ሰው ሀላፊነት አለ ማለት ነው በፈቃድ ነው ማለት ነው እግዚአብሔር የማዳን ስራ የሚሰራው እውነት ነው እግዚአብሔር አሁን ሰው ምንድን ነው የሚል እግዚአብሔር እያወቀ ለምን ዝም አለ ፈርዖን እንደዛ ሲሆን ለምን አዳም ሲያጠፋ ለምን እኛ ሮቦት አድርጎ አይደለም እግዚአብሔር ሮቦት ይታዘዛል እንዲያደርግ እንዲያደርግ ሲባል የሰው ልጅ ግን እንደዛ አይደለም ነፃ ፈቃድ አለው ነፃ ፈቃድ ብቻ አይደለም በነፃ ፈቃዱ ተጠቅሞ የፈለገው ማድረግ ይችላል ይሄን ሲያደርግ ግን ሀላፊነትም አለበት ሐላፊነቱን ይወስዳል የሰው ልጅ የፈለገውን እንዲያደርግ ነፃ ፈቃድ ይሰጠዋል ያስባል ይተገብረዋል ከተገበረው በኋላ ግን በጎ ከሆነ ዋጋ ያቀበልበታል መጥፎ ከሆነ ግን የዛን ዋጋ ይቀበላል እግዚአብሔር ይህንን ነፃ ፈቃድ ነው የሰጠ ሮቦት አይደለም ፈርዖንን እኮ ማስገደድ ይችላል ማስገደድ እየቻለ ግን በፈቃዱ ከአቅሜ በላይ ነው ብሎ እንዲለቅ ነው ያደረገው በፈቃዱ አሁን ከአቅሙ በላይ ሆኖ ሆኖ መጀመሪያ ውጭ የሆነ ተአምራት ነው ቤቱ ገባ ግን ዙፋኑን እስከሚወርሰው በኩር ልጁ ድረስ ነው ሞቶ የመጣው ከዛ በኋላ ከአቅሙ በላይ ነው ከታች ጀምሮ ነው በፈቃዱ ከዛ በኋላ ሂዱ መጀመሪያ ምንድን ያላቸው ታምር እየተደረገ ሲሄድ እናንተ ሂዱ ከብታችሁን ግን ይላል ንብረታችሁን ተው መጨረሻ ላይ ግን ሂዱ እንደውም ባርኩኝ ብሎ ነው እንትን ያለው በፈቃዱ እንዲያደርገ ሰይጣንም በፈቃዱ ነፍሳትን እንዲሰጥ ያደረገው መስቀል ላይ ክርስቶስ እንደዛ ነው ያ ምሳሌ ነው ምሳሌነት ፈርዖን የሰይጣን ምሳሌ ነው ሙሴ ደግሞ የክርስቶስ ምሳሌ ነው ያ ነው ከሲኦል ወደ ገነት ወደ ከነአን ማውጣቱ ምሳሌ ነው በፈቃዱ ሰይጣን እንደሰጠ ዚም ፈርዖንም ደግሞ በፈቃዱ እስራኤላውያንም ለመዳናቸው በፈቃዳቸው ነው በፈቃዳቸው መልካም እስራኤላውያን በግብፅ ሀገር ሲኖሩ ረጅም ዓመት ምናልባት እግዚአብሔር ተወን ከሚለውም ሀሳብ ወይም ደግሞ ከግብፃውያን የኑሮ ሂደት ጋር ከመመሳሰልም ሊሆን ይችላል ጣወት አምላኪ ሆነው ነበር ብለውናል አልመምር ቅድምና እንደ እስራኤላውያኑ ሁሉ ግብፃውያን የግብፅ ህዝቦች በዛ ሰዓት ይህ ትዛዝ ሲሰጥ ቀብተው ቢሆን ኖሮ ወይም ደግሞ እስራኤላውያን ሲቀቡ ቀብተው ቢሆን ኖሮ መላከሞቱ ያልፋቸው ነበር ማለት ነው ቢሆን ኖሮ የሚለው መላምት ስለሆነ እውነት ነው እግዚአብሔር ከገለዛ ላይ ከተገለጸው አንጻር አንደኛ በረዶ ሲዘንብ አሁን ምን ይላል በረዶ ሲዘንብ ይላል ውጭ ላይ ያለ ይላል ቤት ውስጥ የሌለ እንስሳም ሰውም ይሞታል ነው ስለዚህ የእግዚአብሔርን ቃል አምነው ይላል እዛው ላይ የእግዚአብሔርን ቃል አምነው አሃ እግዚአብሔር ሚገርል ከሆነ ብለው ያሸሹ ግብፃውያን ድኖላቸዋል እግዚአብሔር የሁሉም ፈጣሪ ከሆነ እስራኤል በኩሬ ነው ነው የሚል እስራኤልን እንደ እርሾ አድርጎ ማዕከለ ያሉትን እስራኤላውያንን እንደ እርሾ አድርጎ ለሌላው ምሳሌ እንዲሆኑ ኋላ ለሚመጣው ሁሉም ለሚድንበት ፍጹም ለሆነው ለአዲስ ኪዳን ምሳሌ ያደረጋቸው እንጂ ሁሉም ፍጡራን ናቸው የእሱ ፍጡራን ናቸው ያዝንላቸዋል አድኗቸዋል ከብቶቻቸውም ሰዎችም እንዲድኑ የሆነላቸዋል እዛው ላይ የተገለጠለ ግብፃውያን ሆነው በማሸሸታቸው ይዳኑዋሉ የእግዚአብሔርን ቃል ችላ ብለው ያስቀሩ ደግሞ ሞተውባቸዋል ነው ኮ እኮ ታግሶታል ሲጸልዩ እኮ ይተውለት ነበር ፈቃዳቸው ነው ስለዚህ ቢቀቡ ኖሮ ለምን አይተዋቸውም እንደውም ምን ይላል እስራኤላውያን የቂጣ በዓልን ሲያደርጉ ሌላ መጻተኛ እንግዳ የሆነ ሰው ቢኖር መጀመሪያ ግዝረት ይገዘር ከዛ በኋላ ይመን ከዛ በኋላ ከቂጣው ይብላ በአሉን ያክብር እንደ እግዚአብሔር እንደ ህዝበ እስራኤል ይቆጠራል ነው መጻተኞችም እኮ ከክርስቶስ የዘር የገቡ አህዛብ አሉ ስለዚህ የእግዚአብሔር ቸርነት በዛ ብቻ የተገደበ አልነበረም ቢቀቡ ኖሮ ቢቀቡ አሁን በብልጠት አደለም ይሁዳ እንዳደረገው ብልጠት አደለም ይሁዳ ብልጠት እኛ እንደምናስበው አሁን ሳይንሳዊ ብልጠት እኔ አሁን አሳልፌ ብሰጠው ብሞት ነፍሳትን ያወጣል ተብሎ ስለተነገረ ስለማቀው ወጣለው በሚለው አይነት ብልጠት ስለሄደ አልሆነለትም ነፍሱ ቶሎ አላለፈም እስራኤላውያንም አይ በዛ ነው የሚዳን ብለው በካልኩሌሽን ብቻ መስቀል ስለተባለ ብቻ መስቀል ለሁሉ የሚሆን አይደለም እምነትም ሰው አደረ እይተው ነው የምናይበት መነፅር ነው ሰው በባዶ እየሄደ ሳይበላ የእግዚአብሔር ፍቅር ገብቶት እያለቀሰ እያለ ዓለማዊ ሰው ደግሞ ምን አይነት ነው እንዴት ነው ብሎ ግራ ይገባዋል ሰዎች እምነት አፈር እንትን ሲሉ ምናልባት ሳይንሳዊ ሰው ደግሞ ጀርም ቢኖርበት እያለ ሌላ ውስጥ ነው የሚገባው የእምነት ሰውና ሌላ ሰው አምነው ካደረጉት ነው አምነው ካደረጉት የእስራኤል አምላክ ያድናል አሁን እኮ እነሱ መስዋዕት የበግ መስዋዕት ሲያቀርቡ እንስሳት ለነሱ አምላኮቻቸው ነበሩ ያንን እየካዱ ነው ማለት ነው እግዚአብሔር ያድናል እያሉ ነው እግዚአብሔር የእስራኤላውያን አምላክ ከኛ ማልክት የተሻለ ነው እያሉ ነው እንደዛ የሚያደርጉ ከሆነ እግዚአብሔር ለፍጥረቱ ሁሉ መሀሪ ስለሆነ ይቅር ይላቸዋል ነው በዚህ ሁሉ ውስጥ በዚህ ሁሉ ተአምራት ውስጥ መደረጉ ምንድን ነው ስንል ተአምራትን እሱ ልቡን ያጸናል እኔ ደግሞ ተአምራቴን አበዛለሁ ይላል ለልጅ ልጆቻቸው ያን ተአምራት እንዲናገሩ ነው ነበር እንዲሁም እስራኤላውያን መጀመሪያ ጥያቄው ሲነሳ እንሄዳለን እንወጣለን ሲሉ ፈርዖን ምንድን ነው ያደረገው ገለባ እየለቀሙ ያመጡላቸው ነበር ጡብ ነው የሚሰሩ እነዚህ ስራ ስለቀለላቸው ነው ይሄ ሀሳብ የመጣላቸው ነው ያለ ፈርዖን እዛ አለ ከዛ ምን አደረገ ገለባ አትልቀሙላቸው ገለባ የሚልቀሙ የጡብ ቁጥርም ደግሞ በተሰጣቸው ቁጥር እንዲጨርሱ አድርጓል አልጨርስ ካሉም ግረፏቸዋል ፈተናውን አጸናባቸው ፈጠናው በጸናባቸው ቁጥር ደግሞ ምንን ይሻሉ ነፃ መውጣትን ይሻሉ እግዚአብሔር የፈለገው ያንን ነው እግዚአብሔርን የበለጠ እንዲፈልጉት ነፃ መውጣትን የበለጠ እንዲፈልጉ ተአምራቱ በበዛ ቁጥር ደግሞ ከግብፃውያን አማልክት የተለየ አምላክ እንዳላቸው ፈርዖን የሚያስበው ምንድ ነው እንዴት የባሮች አምላክ ይበልጣል እኔ ባሪ ያደረግኳቸው እነሱ አምላክ የሆነ አማልክት እንዴት ይበልጣል ያንን እንዲረዳ ለማድረግ ነው በዛ መከራ ውስጥ ሲቆዩ ያ የፈተናው የተአምራቱ መብዛት እስራኤላውያን የበለጠ እግዚአብሔርን እንዲያምኑት ያን መስዋዕት ማቅረባቸው እኮ ትልቅ ነገር ነው እምነት ነው በአደባባይ ነው የሚያደርጉት ያንን መቃኑን ሲቀቡ አምናችሁ አድርጉት ነው እንደሚያድናችሁ ከግብፃውያን እንደተለያችሁ ልዩ ህዝብ እንደሆናችሁ የእግዚአብሔር ህዝቦቹ እንደሆናችሁ አድርጉ ነው ሌላው ደግሞ እነ ሙሴንም እንዲያምኗቸው ነው እውነተኛ የተላኩ መሆናቸው በምን ይታወቃል ታዲያ የአንተ አምራት እግዚአብሔር ባይሰጣቸው ኖሮ የአንተ አምራት ባያዩ ኖሮ ወደዚህ እነ ሙሴን እንደ መሪ አድርገው ለመቀበልም ከልባቸው አይሆንም ነበር ስለዚህ እነ ሙሴም ደግሞ የተላኩት ከእግዚአብሔር መሆኑን እንዲያረጋግጡ ምክንያት ሆኗቸዋል ስለዚህ እምነት ነው ማለት ነው ዋነው አሁን እስራኤላውያን በነ ሙሴ በኩል የመጣውን የእግዚአብሔርን ትዛዝ ተቀብለው በራቸውን በደሙ መቀባታቸው ማመናቸውን እግዚአብሔር ያድነናል ያወጣናል የሚለውን ለማጠየቅ ነው ማለት ነው መልካም መምህር አሁን ላይ ትንሽ ግሬያ ላይ ነገር ስላለ ነው ከላይ ጥቅሱ ሲጀምር የፈሮንን ልብ አደነደ ነው ይላል መጽሐፍ ቅዱስ ላይ እና እግዚአብሔር የፈርዖን ልብ ያደነደነበት ወይም ደግሞ ፈርዖን በእስራኤላዊያን ላይ መከራ እንዲያጸና ያደረገው እስራኤላውያን እግዚአብሔር እንዳለ እንዲያድናቸው እንዲሹ እንዲፈልጉ ነው ብለውናል እና የፈርዖን ተጠያቂነት ታዲያ ምኑ ላይ ነው እግዚአብሔር ራሱ ፈልጎ እንደዛ እንዲያደርግ ካደረገ ፈርዖን ለእስራኤላውያን መዳን እንደውም ጥሩ መንገድ አሳየ ነው እንጂ ተጠያቂነቱ ለእኔ አልታየኝም እውነት ነው አሁን ነው እግዚአብሔር አደላ ያደነደነው ሲል ለነጻ ፈቃዱ አሳልፎ ሰጠው ነው እግዚአብሔር ያውቀዋል ሁሉን አዋቂ ነው እግዚአብሔር አንድ ሀኪም ገዳይ በሽታ ይታወቃል በሳይንሱ ቢታወቅ ትሞት አለ ቢለው ያሰው ሞቱ ላይ ምንም አወቀው ነው ቀድሞ አወቀው ነው እንጂ ወይ እንደዚህ እንደዚህ አዘጋጅ ቀድመ ቢለው እግዚአብሔር ሁሉን አዋቂነቱ እዛ ነገር ላይ ተጽዕኖ ያደርጋል ማለት አይደል ፈርዖን ጨካኝ እንደሆነ ልቦ የደነደነ እንደሆነ እግዚአብሔር ያቀዋል ነው ይህንን አዋቂነቱን ፈርዖን አንተ ጨካኝ መሆን የለብህም ደግሁን ብሎ አያስገድደው ሮቦት አይደለም ነው ሰው ነፃ ፈቃድ ያለው እግዚአብሔር በጣም የምናደንቀውም ሀያል ነው የምንለው ሰው አሁን የተለየ መሆን ነው የሚፈልግ እግዚአብሔር ደግሞ እሱን እንድንመስል ነው ከሌላው መለየት ነው የሚፈልግ እግዚአብሔር ደግሞ ፍጡራን ሆነን እሱን የመሰል እንድንሆን ነው የሚፈልገው እግዚአብሔር በእርግጥ ሰዎችን ይጠቀማል ናቡከደነጾርም አሁንም የእስራኤላውያን መግጫ አደረገው ይላል የእሱ ፍጡራን ናቸው ሁሉም ሰይጣንንም እኮ እንዲፈትን ፈቅዶለታል እግዚአብሔር ሩህ ሩህ ደግ መሆኑን ነው የምንረዳበት እዚ ታጋሽ መሆኑን ሰው ማያደርገውን ታጋሽ ሆኖ ወደ እርሱ ለተመለሱት ደግሞ ይቅርባይ መሀሪ መሆኑን ፈርዖንን እኮ ወዲያው መግደል ይችል ነበረ እግዚአብሔር ታጋሽነቱንም ያየንበት ነው እስራኤላውያንም ደግሞ በዛ ሁሉ የተነገረን አምላካችሁ ሀያል ነው እናንተ የእግዚአብሔር ህዝቦች ናችሁ የተባልን እንዴት ለነዚህ ያሳልፎ ይሰጠናል እንዴት ለዚህ መከራ እንዳረጋለን የትሳለ እያሉ ይጮሁ ነበር ነው ይህ ነገረ ድህነት ስንመጣ ደግሞ በብሉ ኪዳን የነበረ ሁሉም ወደ ሲኦ ሊጓዝ ስለነበረ ይጮሁ ነበር እንደ ራሄል የሚያለቅሱ ነበሩ ፈኑ ወዴ ከማርያም ከክንድህን ላክልን ጨርቃችን የመርገም ጨርቅ ሆነ እያሉ ያለቅሱ ነበር ክርስቶስ መቶ ያንን አዳናቸው መስዋት ነው አሁንም ያ ሞተ በኩር ነው የሚሞተው በዛ በሞተ በኩር ፈንታ ቤዛ ሆኖ በጉ አዳናቸው ነው ክርስቶስም ለሰው ልጅ ቤዛ ሆኖ ራሱ መስዋዕት ሆኖ መስዋዕት ተቀባይ መስዋዕት አድራጊ ሁሉንም ሆኖ ፈጣሪ ነው ያንን ያደረገው የዛ ምሳሌ ነው ህብረ ምሳል ነው የዛ ያ የተደረገው በግብፃውያን የተደረገው በሀዲስ ኪዳን ደግሞ እውን ሆኖ ነፃ አይወጣንበት ነፃ ስንወጣ ደግሞ በፈቃዳችን ተጠይቁ አምነን ነው የምንወጣው ዝም ብለን ድኛ ያለው ሳይሆን ለመዳናችን ምልክት ማድረግ አለብን ምልክታችን ማመን መጠመቅ ንሳ መግባት እነዚህ ለነገር ድነት ወሳኝ የሚባሉ ነገሮችን ማከናወን የማመናችን መገለጫ ስለሆነ ነው እኛ ትልቅ ስራ ሰራን ማለት እሱ ነገሩን ፈጽሞት እኛ ግን ለማመናችን ለፈቃዳችን መገለጫ አደረገው ለእስራኤላውያንም የተደረገው ያንን ነው ስለዚህ በጠቅላላው ለጠያቂያችን የምንሰጠው ምላሽ የሚሆነው የበራቸውን ጉበን ደሙ እንዲቀቡ የበጉን ደም እንዲቀቡ ማድረጉ ለሰው ልጅ ድህነት ውስጥ የራሱ የአንድ ግለሰብ ሀላፊነት እንዳለ ማመኑን እንዲሁም ደግሞ ትእዛዝ መቀበሉን መተግበሩን ለማሳየት ነው የሚለውን ነው ማለት ነው እንጂ የእግዚአብሔር እውቀት ገደብ ስላለው አይደለም የሚለውን ነው ማለት ነው እሺ መምር እግዚአብሔር ይስጥልን እግዚአብሔር ያክብርልን የተከበራችሁ ተመልካቾቻችን እንግዲህ ለዛሬ በደረሰን ጥያቄ ሊያደረግ ነው ቆይታ ይህንን ይመስል ነበር ጠያቂያችንም ባሉበት ሆነው መልስ እንዳገኙ ተስፋ እናደርጋለን እንዲሁ ደግሞ የተለያዩ ጥያቄዎች ያሏችሁ አካላት ካላችሁ በተለያዩ አድራሻዎቻችን ብታደርሱን እንደዚህ በመምራን መልስ የምናሰጥ ይሆናል ማለት ነው እንግዲህ የዛሬውን አበቃን ሳምንት በሌላ ጥያቄ ከሌላ መምር ጋር እስከምንገናኝ ድረስ መልካም ሳምንት